ስቶኪዮሜትሪ የሚለውን ነው የምናየው። ስቶኪዮሜትሪ is the study of the quantitative composition of substances and the relationship that exists between the reactants and the products involved in chemical reaction. ያው ስለ ሰብስታንሶች ኳንቲቲ ነው የሚያጠናው ወይንም ኳንቲቲቲቭ ኮምፖዚሽን ከኳንቲቲ ከመጠን አንጻር እንዴት እንደተዋቀሩ የሚያሳይ ነው። እንዲሁም ደግሞ በኬሚካል ሪአክሽን ጊዜ ሪአክታንቶች ከፕሮዳክቶች ጋር ያላቸውን ግንኙነትም የሚያሳይ ነው። In other words, stoichiometry is the study of the amount or ratio of moles. እንግዲህ መጠንን ያሳያል ካልን መጠን በመንድን ነው በሞል ሬሾአቸውን በማስ በክብደት በቮሊዩም ጋስ ሲሆን እንዲሁም ጋሶች ሲሆኑ በቮሊዩም ይለካል የሪአክታንት የፕሮዳክት። ስቶኪዮሜትሪክ ካልኩሌሽንስ አር ቤዝድ ኦን ዘ ፎሎዊንግ ቱ ሜጀር ፕሪንሲፕልስ። ካልኩሌሽኑ የስቶኪዮሜትሪ የሚሰራው በእነዚህ በሁለት መርሆች መሰረት በማድረግ ነው። አንደኛው ዘ ኮምፖዚሽን ኦፍ ኤኒ ሰብስታንስ ኢን ዘ ኬሚካል ኢኩዌሽን ሹድ ቢ ኤክስፕረስድ ባይ a definite formula እና ማንኛውም የኬሚካል ኢኩዌሽን ውስጥ ያለ ማንኛውም ሰብስታንስ በዴፊኒት ፎርሙላ መቀመጥ አለበት። ዴፊኒት በሆነ ወጥ በሆነ በሚታወቅ ፎርሙላ መቀመጥ አለበት። ዘ ላው ኦፍ ኮንዘርቬሽን ኦፍ ማስ ማስት ቢ ኦቤድ። ያው የላው ኦፍ ኮንዘርቬሽን ኦፍ ማስ የማስ ህግ መጠበቅ አለበት። ያ ማለት ዘ ማስ ኦፍ ሪአክታንት ኢኳል ዘ ማስ ኦፍ ፕሮዳክት። በሪአክታንት ሳይድ ያለው ክብደት ፕሮዳክት ሳይድ ጋር ካለው ክብደት ጋር እኩል መሆን አለበት የሚለው ህግ መጠበቅ አለበት። ኖት ዛት ስቶኪዮሜትሪክ ካልኩሌሽንስ አር ደን ፎር ባላንስድ ኬሚካል ኢኩዌሽንስ። ማስታወስ ያለባችሁ እነዚህ ስቶኪዮሜትሪክ ካልኩሌሽንስን ሰራ ምን አይነት ለሆኑ ባላንስድ ለሆኑ ኬሚካል ኢኩዌሽኖች ነው የምንሰራው። ሶ ባላንስድ ካልሆኑ መጀመሪያ ባላንስ አድርገን መስራት ይጠበቅብናል። ሞላር ሬሾስ ኢን ባላንስድ ኬሚካል ኢኩዌሽን። ስቶኪዮሜትሪክ ፕሮብሌም ኦፍ ዲስ ታይፕ አር ኮል አይዘር ማስ ማስ ኦር ሞል ሞል ፕሮብሌምስ። ያው እንደዚህ አይነት ፕሮብሌሞች ማስ ማስ ይባላሉ ወይንም ሞል ሞል ይባላሉ ምን እንደሆኑ እናያለን። A balanced chemical equation provides information about the nature, masses, number of moles, number of molecules or atoms of reactants and products. Balanced የሆነ chemical reaction, balanced የሆነ chemical reaction ካገኘን ያ balanced chemical reaction ስለዛ chemical equation መረጃ ይሰጠናል። ለምን ስለዛ chemical equation ኔቸር ባህሪ ተፈጥሮ ክብደቱን ምን ያህል ሞሎች አሉ ውስጡ ላይ ምን ያህል ሞለኪውሎች አሉ ወይንም አተሞች አሉ የሚለውን ይነግረናል። በሪአክታንትም በፕሮዳክት ሳይድም ያለውን ፎር ኤግዛምፕል consider the reaction of hydrogen with nitrogen to produce ammonia. ለምሳሌ ሃይድሮጅን ከናይትሮጅን ጋር ተደምሮ ናይትሮጅን plus hydrogen ምን ይሰጣል? አሞኒያ ይሰጣል። እና ይሄንን ባላንስ እናደርገው ሁለት ናይትሮጅን አለ ሁለት ሃይድሮጅን አለ ስለዚህ 3 እናደርጋለን። ይሄን ሶሪ ሁለት እናደርጋለን 3 ሳይሆን ሁለት እናደርጋው ናይትሮጅን ሁለት ሃይድሮጅን 6 ነው በዚህ በኩል ስለዚህ 3 እናደርጋለን ባላንስ ነው። ስለዚህ ይሄ ምንድነው የሚነግረን? Equation shows that 3 molecules of hydrogen and 1 molecule of nitrogen react to produce 2 molecules of ammonia. And molecule of this coefficient and and molecule of nitrogen ከ3 molecule of hydrogen ጋር ተገናኝቶ 2 molecule of ammonia እንደሰጠ ማየት እንችላለን። ወይንም ይሄንን በሌላ ቋንቋ 1 mole of nitrogen molecule ከ3 mole of ሃይድሮጅን ሞለኪውል ጋር በመሆን 2 ሞል ኦፍ አሞኒያ ሰጥቷል። ያው 1 ሞል ኦፍ ናይትሮጅን ሞለኪውል ስንል 1 ታይምስ 6.02 ታይምስ 10 ዘ ፓወር ኦፍ 23 ሞለኪውል ማለታችን ነው። ስሪም ስንል እንደዛ 1 ሞል 3
2 مول سنل ب 2 يبازل ስለዚህ ይሄም ኢኩዌሽን ሌላ በክብደት ደሞ በመንይደበት ጊዜ አሁን የናይትሮጂን ክብደት 14 ነው ኪሎግራም 14 ግራም ነው 14 በ2 2 ስላለ 28 ግራም ናይትሮጂን ሃይድሮጂን 1 ግራም ነው 1 ሲባዛ 2 2 ጊዜ 3 6 ከ6 ግራም ሃይድሮጂን ጋር በመሆን ናይትሮጂን 14 ነው ብያቸዋለሁ ሲደመር ሃይድሮጂን 1 ነው 1 ጊዜ 3 3 14 እና 3 17 2 ከፊት አለ 2 ጊዜ 17 34 ግራም አሞኒያን ይሰጣል ይሄን ሁሉ መረጃ የሚነግረን ይሄ አንድ ኬሚካል ኢኩዌሽን ነው ይሄን ዳታ እንደሚሰጥ እናውቃለን እሺ ማስ ማስ ሪሌሽንሺፕ ተጠቅመን ካልኩሌሽን መስራት እንችላለን there are 2 methods for solving mass mass problems mass mass problemsን solve ለማድረግ ሁለት ሜቶዶች አሉ እነሱም the mass ratio እና mole ratio ነው አንድ ባንድ እነ the mass ratio method አለ እዚህ ጋር ስቴፖች አሉ ስቴፖቹ ምን እንደሆኑ በኤግዛምፕል ለማየት ሞከር ለምሳሌ የሚጠየቀው ጥያቄ ምንድነው how many grams of aluminum metal must be heated to produce 20.4 gram of aluminum oxide. አሁን እንደዚህ አይነት ጥያቄ ሲጠየቅ መጀመሪያ ፎርሙላውን ነው ባላንስድ የሆነ ኢኩዌሽን ነው የምንጽፈው። ምን ያህል አልሙኒየም ያስፈልጋል? የአልሙኒየም ሜታል ያስፈልጋል ምን ፕሮዲዩስ ለማድረግ? 20.4 ግራም አልሙኒየም ኦክሳይድን ፕሮዲዩስ ለማድረግ። ስለዚህ አልሙኒየም አለ ፕሮዲዩስ የሚሆነው ወይንም ፕሮዳክት ነው አልሙኒየም ኦክሳይድ አልሙኒየም ኦክሳይድ ደግሞ Al2O3 እንደሆነ እናቃል ይሄንን የሚሰጠው አልሙኒየም ከማን ጋር ሆኖ ነው ከኦክሲጅን ጋር ሆኖ ነው ስለዚህ እንደዚህ አይነት ነው ፎርሙላው ቀጣዩ ስቴፕ ምን ማድረግ ነው ባላንስ ማድረግ ነው እዚህ ሁለት አልሙኒየም እዚህ 3 ኦክሲጅን አለ እዚህ ሁለት ኦክሲጅን ነው ስለዚህ ምን እናርግ በዚህ በ3 ኦክሲጅን እናብዛ እዚህ 3 ጊዜ 2 6 ኦክሲጅን አለ እዚህ 3 ኦክሲጅን አለ በ2 ስናበዛ 6 ይሆናል በዚህ ሁለት አልሙኒየም ሁለትም በ2 ስናበዛ እዚህ 4 አልሙኒየም አሁን ባላንስ ዲዮና ኢኩዌሽን መጣለ ቀጣዩ ስቴፕ ምንድነው ማስ ነው አይደል የተጠየቀው how many grams of aluminum ማስ ነው የተጠየቀው ስለዚህ ችግሩ ማስ ማስ ፕሮብሌም ነው ማስ ተሰጥቶናል ማስ ተጠየቀናል ስለዚህ አሁን የተጠየቀው የአልሙኒየም ማስ ነው ስለዚህ x እንላለን ከላይ የተጠየቀው ላይ ከዛስ to produce 20.4 gram of aluminum oxide ስንት 20.4 ግራም አልሙኒየም ኦክሳይድ ለመስጠት ነው የተባለው እሺ ከታች ከታችም ማሳቸውን እንጽፋለን ሞላር ማሳቸውን እንጽፋለን አሁን የአልሙኒየም ማስ አልሙኒየም 13ኛው ኤሌመንት ነው 27 ግራም ነው 27 ግራም ነው እዚህ ኮኤፊሺየንት 4 አለ በ4 ይባዛል 4 ጊዜ 27 108 ግራም ይሆናል ግራም ፐር ሞል ማለት ነው እሺ እዚህ የአልሙኒየም ኦክሳይድስ አልሙኒየም 27 ነው ቤዝ ላይ 2 አለ 27 ጊዜ 2 ሲደመር ኦክሲጅን 16 ነው ክብደቱ ሲባዛ 3 አለ ከፊት ደግሞ ያለ 2 ሁሉንም ያበዛል ስለዚህ 27 ጊዜ 2 54 ሲደመር 16 ጊዜ 3 48 54 ሲደመር 48 4 እና 8 12 102 2 አለ ከፊት 102 ሲባዛ 2 204 204 ግራም ፐር ሞል ይሆናል ስለዚህ አሁን ይሄንን ምን ማድረግ ነው x ነው የተፈለገው ክሪስ ክሮስ አድርገን መስራት ነው ስለዚህ x ከዚህ ጋር ይባዛል 108 ከዚህ ጋር x ከ204 ጋር 204 x equal to 108 ሲባዛ 20.4 ይሆናል x እንዲቀር ኦቨር 204 ኦቨር 204 ይጠፋል x = 108
ሲባዛ ሀያ ነጥብ አራት ለሁለት መቶ አራት ሲካፈል። እሺ እዚህ ጋር ሀያ ነጥብ አራት በሁለት መቶ አራት በሀያ ነጥብ አራት አንድ ጊዜ ሁለት መቶ ሀያ አራት በሀያ ነጥብ አራት አስር ጊዜ ይሆናል። እሺ መቶ ስምንት ለአስር ሲካፈል አስር ነጥብ ስምንት ምን ግራ ማን ነው ይሄ? እዚህ ጋር ኤክስ አስር ነጥብ ስምንት ግራ። አስር ነጥብ ስምንት ግራም አልሙኒየም ነው የሚያስፈልገው። ስንት? ሀያ ነጥብ አራት ግራም አልሙኒየም ኦክሳይድ እንዲፈጠር ማለት ነው። ስለዚህ ይሄ ነው ስቴፖቹ። ምንድን ነው መጀመሪያ ባላንስድ ኬሚካል ኢኩዌሽን ይጻፋል። ከዛ ኤክስ ብለን የተፈለገውን ማስ ከተፈለገው ኤሌመንት በላይ እናስቀምጣለን። ቀጥሎ ሞላር ማሳቸውን እናስቀምጣለን ከታች የምንፈልገውን። ከዛ ፕሮፖርሽኑን መስራት ኤክስን ማግኘት ነው። ፎርሙላው ይህንን በሚመስል መንገድ መስራት ይቻላል። በተመሳሳይ እዚህ ዋት ማስ ኦፍ ማግኒዥየም ሰልፌት ዊል ቢ ፕሮዲውስድ ኢፍ 4.8 ግራም ኦፍ ማግኒዥየም ሪያክትስ ዊዝ ኤክሰስ ሰልፈሪክ አሲድ። ተመልከቱ ምን ያህል ማግኒዥየም ሰልፌት ሊፈጠር ይችላል። ማግኒዥየም ሰልፌት MgSO4 ነው እና 4.8 ግራም ኦፍ ማግኒዥየም። ስለዚህ ፕሮዲውስድ ይሆናል ካለ ፕሮዳክት ነው። ስለዚህ ማግኒዥየም ሰልፌት ፕሮዳክት ሳይድ ላይ አለ። ሪያክታንት ሳይድ ላይ ማን አለ? ማግኒዥየም ሲደመር ማግኒዥየም ሰልፌት እንዲሰጥ የሚያደርገው ሰልፈሪክ አሲድ ነው H2SO4 ዲ ጊፍሳስ ማግኒዥየም ሰልፌት ሲደመር ማግኒዥየም ከሰልፌት ጋር ስለዚህ ሃይድሮጂን ጋስ ይለቀቃል። አሁን ባላንስ ማድረግ ነው ኮፊሽንታቸው። ማግኒዥየም አንዳንድ አለ፣ ሰልፌት አንዳንድ አለ፣ ሃይድሮጂን በቂ ነው። ኦሬዲ ባላንስድ የሆነ ነው። እሺ 4.8 ግራም ኦፍ ማግኒዥየም ነው ሪያክት ያደረገው ከማን ጋር? ከሰልፈሪክ አሲድ ጋር ብሎናል። ስለዚህ አሁን ማስ ኦፍ ማግኒዥየም ሰልፌት፣ ስለዚህ የተፈለገው የማግኒዥየም ሰልፌት ማስ ማናቀው ነው፣ እሱን ኤክስ እንላለን ከላይ። ምን ያህል የተሰጠን 4.8 ግራም ኦፍ ማግኒዥየም፣ እሱን እዚህ ላይ እንጽፋለን 4.8 ግራም ኦፍ ማግኒዥየም። ከዛስ ከታች ሞላር ማስ የማግኒዥየም 24 ግራም ፐር ሞል ነው። ይሄን ከፕሬዲክቴብል ነው የምንወስደው። ፕሬዲክቴብል ላይ ማየት ትችላላችሁ። የዚህኛውስ ማግኒዥየም 24 ነው ሲደመር ሰልፈር 32 ነው ሲደመር ኦክሲጅን 16 ነው። ሰብስክሪፕት አራት አለው በአራት ይባዛ 16 ጊዜ 4 64 ሲደመር 32 96 ሲደመር 24 4 እና 6 10 1 አለ 1 እና 9 10 2 20 120 12 120 ግራም ፐር ሞል። አሁን ምን ማድረግ ነው? ኤክስን መስራት ነው። ክሪስ ክሮስ አድርጎ 48 በ120 ኤክስ በ24 24 ሲባዛ ኤክስ 24 ኤክስ ኢኳል ቱ 4.8 ሲባዛ 120 ይሆናል። ስለዚህ ኦቨር 24 ኦቨር 24 ይጠፋል። ኤክስ ኢኳል ቱ 24 በ2 12 120 በ2 60 60 ለ12 5 5 ሲባዛ በ4.8 ይሆናል 24 ይሆናል። ስለዚህ 24 ግራም ሶ ምን ያህል ማግኒዥየም ሰልፌት 24 ግራም ማግኒዥየም ሰልፌት ፕሮዲውስ ይሆናል 4.8 ማግኒዥየም ሪአክት በሚያደርግበት ጊዜ። እሺ ሁለተኛው ደሞር ሬሾ ሜትር ነው። እስካሁን የሰራነው ማስ ሬሾ ሜትር ነው። ማስን በማስ ነው የሰራነው። አሁን ሞር ሬሾ ሜትር ላይ ምን ይሆናል? በኤግዛምፕል እንየውንም እዚህ ጋር ስቴፖች አሉ። ሃው ሜኒ ግራምስ ኦፍ ካልሽየም ኦክሳይድ አር ኒድድ ቱ ሪአክት ኮምፕሊትሊ ዊዝ
22 ግራም ኦፍ ካርበን ዳይኦክሳይድ። አሁንም ፎርሙላው መጻፍ ነው። ምን ያህል ግራም ማስ ነው የተፈለገው? ግራም ኦፍ ካልሲየም ኦክሳይድ ያስፈልጋል። ከማን ጋር ሪአክት ለማድረግ? ኮምፕሊትሊ ከካርቦን ዳይኦክሳይድ ጋር ሪአክት ለማድረግ። ሁለቱም ሪአክታንቶች ናቸው። ምን ያህል ግራም ካልሲየም ኦክሳይድ? ካልሲየም ኦክሳይድ ከማን ጋር? ከካርቦን ዳይኦክሳይድ ጋር ሪአክት ለማድረግ። ከዛ ምን እንደሚሰጥ እናጋለን። ካልሲየም አለ፣ ኦክሲጅን አንዱ ወደዚህ ሲመጣ CO3 ይሆናል። ካልሲየም ካርቦኔት ይሆናል። ምን ያህል ግራም ካልሲየም ኦክሳይድ? ካልሲየም ኦክሳይድ አላወቅንም፣ ኤክስ እንላለን። እሱም ከላይ ከማን ጋር? ከ22 ግራም ጋር። ስለዚህ የምናደርገው ሞል ነው የምንሰራው። እዚህ ጋር ዘሞል ሬሾ አይደል የሚለው ስሙ ራሱ ሞል ነው የምንሰራው። ስለዚህ 22 ግራም ኦፍ ካርበን ዳይኦክሳይድ። ስለዚህ የካርበን ዳይኦክሳይድን ሞል ነው። ሞል ማለት ደግሞ ኤን ጊቨን ማስ ኦቨር ሞላር ማስ ነው። ጊቨን ማስ እዚህ ጋር የተሰጠን ማስ 22 የካርቦን ዳይኦክሳይድ 22 ነው። ሲካፈል ሞላር ማስ የካርቦን ዳይኦክሳይድ CO2 ካርበን 12 ነው ክብደቱ። ኦክሲጅን 16 ነው ጊዜ 2 32 12 ሲደመር 32 44 ግራም። 22 ሲካፈል ለ44 0.5 ሞል። ስለዚህ እሱን አሁን እዚህ ጋር ከላይ የምንጽፈው የካርቦን ዳይኦክሳይድ 24 ግራም ነው አይደል? 22 ግራም ነው። እሱን ወደ ሞል ቀይረ ነው ሞል ሬሾ ስለሆነ 0.5 ሞል ብለን እንጽፋለን። 0.5 ሞል። ከዛ እስከታች ምን እንጽፋለን? ሞላቸውን እዚህ ኮፊሸንታቸው ከፊት ያለው አንዳንድ ሞል ነው። ስለዚህ 1 ሞል 1 ሞል። ስለዚህ ሁሉንም በሞል ሰራ ነው። አሁን ምን ማድረግ ነው? ክሪስ ክሮስ ኤክስ ጊዜ 1 ኤክስ ኢኳል ቱ 1 ጊዜ 0.5 0.5 ሞል። ስለዚህ ምን ያህል ሞል? 0.5 ሞል ካልሽየም ኦክሳይድ ያስፈልጋል። የተጠየቅነው ግን ምንድን ነው? ሃው ሜኒ ግራምስ ኦፍ ካልሽየም ኦክሳይድ ነው። ስለዚህ ግራም ክብደቱ ነው የተፈለገው። ይሄ 0.5 ሞል ኦፍ ካልሽየም ኦክሳይድ ነው። ስለዚህ ክብደቱን ለማወቅ ያው የሞል ፎርሙላ አለ። ሞል ኢኳል ቱ ማስ ኦቨር ሞላር ማስ ነው። ከዚህ ማስን ለመስራት ኦቨር ዋን ብለን ክሪስ ክሮስ ማስ ምን ይሆናል? ሞል ነምበር ኦፍ ሞል ሲባዛ ሞላር ማስ ይሆናል። ስለዚህ በዚህ በካልሽየም ኦክሳይድ ጊዜ ነምበር ኦፍ ሞል 0.5 ነው ሲባዛ ሞላር ማስ የካልሽየም ኦክሳይድ። ካልሽየም ኦክሳይድ ካልሽየም 40 ነው ክብደቱ፣ ኦክሲጅን 16 ነው። 40 ሲደመር 16 56 0.5 ሲባዛ 56 28። ስለዚህ ምን ያህል ማስ? 28 ግራም ካልሽየም ኦክሳይድ ያስፈልጋል። ማሶ ካልሽየም ኦክሳይድ ይሄ ነው ሞል ሬሾ። ሞላቸውን በመጻፍ ነው፣ ሞላቸውን በመያዝ እንሰራለን። እሺ ሌላ ኤግዛምፕል እዚህ ስናይ how many grams of carbon monoxide must react with excess iron oxide? አያችሁ ካርቦን ዳይኦክሳይድ ከአይረን ኦክሳይድ ጋር ሪአክታንት ነው። አይረን ኦክሳይድ አለ ሲደመር ካርቦን ሞኖክሳይድ አለ። ምን ለመስጠት? አይረንን ለመስጠት። ሃው ሜኒ ግራም ኦፍ ካርቦን ሞኖክሳይድ መስት ሪአክት ዊዝ ኤክሰስ አይረን ኦክሳይድ ቱ ፕሮዲውስ 28 ግራምስ ኦፍ አይረን፣ አይረንን ፕሮዲውስ ለማድረግ። ስለዚህ አሁን የአይረን ኦክሳይድ ፎርሙላ ያው Fe2 O3 ነው። ይሄ ከካርቦን ዳይኦክሳይድ ጋር ሪአክት ሲያደርግ የሚሰጠው ፕሮዳክት አይረንን እና ካርቦን ዳይኦክሳይድን ይሰጣል። አሁን ኢኩዌት ማድረግ ነው፣ ባላንስ ለማድረግ መሞከር ነው። እሺ እዚህ ሁለት አይረን አለ፣ እዚህ አንድ አይረን አለ። ሁለት እንዲሆን ሁለት እንሰጣለን። እዚህ ሶስት ኦክሲጅን፣ እዚህ አንድ አራት ኦክሲጅን አለ። እዚህ ግን ሁለት ኦክሲጅን አለ። አራት እንዲሆን ሁለት መስጠት ነው። ሁለት ስንሰጥ ካርበን ሁለት ሆነ። እሺ እዚህ ሁለት እናደርገዋለን።
እሺ እሱም እየለወጠው ስለሆነ ኦክሲጅንን 3 እናርገው በዚህ ጊዜ 3 ኦክሲጅን 3 ኦክሲጅን በዚህ በኩል 6 ኦክሲጅን ስለዚህ የኛው 3 ጊዜ 2 6 ኦክሲጅን 3 ካርበን ይሆናል አይረን 2 ነው ባላንስድ ሆነው አንዲ ባላንስ ከሆነ ምን ያህል 28 ግራም ኦፍ አይረን ለመስጠት ነው ስለዚህ ይሄን በሞል ሬሽዮ ለመስራት ወደ ሞል ነው ሁሉንም መቀየር ያለብን ምን ያህል ካርበን ሞኖክሳይድ ያስፈልጋል ለሚለው እሱን አላወቅንም ኤክስ ነው እናረጋው ለዛ ምን ያህል አይረን 28 ግራም አይረን እሺ አይረኑ ማሱ ስንት ነው 28 ግራም ስለዚህ ነምበር ኦፍ ሞልን ለመስራት ጊቨን ማስ ኦቨር ሞላር ማስ ነው ጊቨን ማስ 28 ግራም የአይረን ሞራል ሞላር ማስ ስንት ነው ያው ከየት መጣ ሞላር ማስ እንዳትሉ ሞላር ማስ ከፕሪዲክቲቭ ነው የሚወሰደው አይረን እዚህ ጋር አለ ለምሳሌ ይሄ አቶሚክ ነምበሩ ነው ይሄ ማስ ነምበሩ 55.845 56 ማለት ነው ሶ 58 ሲከፈል ለ56 0.5 ነው እሺ አይረን 0.5 ሞል እናደርጋለን ከታች ደግሞ ምን እንጽፋለን ኮፊሸንታቸው 3 ሞል ነው 3 ሞል እዚህ 2 ሞል ነው አሁን ምን ማድረግ ነው ክሪስ ክሮስ አድርገን መስራት ነው x ጊዜ 2 2x equal to 3 ጊዜ 0.5 ይሆናል x እንዲቀር over 2 over 2 እናደርጋለን x equal to 3 ጊዜ 0.5 ለ2 ሲካፈል አንድ ነጥብ 5 ለ2 እንደማለት ነው 1 ነጥብ 5 ለ2 ሲካፈል 0.75 ሞል ይሆናል ይሄ ነው አሁን የተፈለገው ሞል ሳይሆን የካርበን ሞኖክሳይድ ክብደት ነው የተፈለገው ማስ ይሄ የካርበን ሞኖክሳይድ ሞል ነው ኤን ነው ስለዚህ ኤን ደግሞ ማስ ኦቨር ሞላር ማስ እንደሆነ እናቃለን ስለዚህ ከዚህ ማስ ምን ይሆናል ነምበር ኦፍ ሞል ታይምስ ሞላር ማስ ይሆናል ነምበር ኦፍ ሞል 0.75 ሲባዛ ሞላር ማስ የካርበን ሞኖክሳይድ ካርበን ሞላር ማስ ስንት ነው ካርበን 12.01 ይላል 12 12 ሲደመር ኦክሲጅን 16 ነው 15.994 ይጠጋጋ 16 12 ሲደመር 16 28 ነው የሚሆነው ስለዚህ 0.75ን በ28 ማብዛት እና ይሄ ሲባዛ 21 ግራም ይሆናል ማሱ ስለዚህ 21 ግራም ካርቦን ሞኖክሳይድ ነው ሪአክት ማድረግ ያለበት እዚህ ጋር ሌላ ታያክ ደሞ እዚህ ጋር አሁን ዋት ማስ ኦፍ አይረን ኦክሳይድ መስት ቢ ሪአክተር ቱ ጀነሬት 3 ሞልስ ኦፍ አልሙኒየም ኦክሳይድ የተጠየቀው ምንድነው ማስ ነው የተሰጠው ሞል ነው ምን ያህል ማስ አይረን ኦክሳይድ ያስፈልጋል 3 ሞል ኦፍ አልሙኒየም ኦክሳይድን ለመስጠት ነው የሚለው ሶ እዚህ ጋር የተጠየቀው መጀመሪያ ሞል ሰርተን ያንን ወደ ማስ መቀየር ነው የተጠየቀው አይረን ኦክሳይድ ነው ስንት ይሰጣል ነው የተባለው 3 ሞል ኦፍ አልሙኒየም ኦክሳይድ ከዛ ከታቻቸው ደግሞ ሞላቸውን 1 ሞል ነው ይሄ 1 ሞል ይሄም ከፊት ያለው 1 ሞል ነው ስለዚህ አሁን ክሪስ ክሮስ እናደርግ x ሲባዛ 1 x equal to 3 ጊዜን 3 ስለዚህ 3 ምንድነው ሞል 3 ሞል አይረን ኦክሳይድ ያስፈልጋል ያ ማለት 3 ሞል ኦፍ Fe2O3 ያስፈልጋል ነው አሁን ግን የተጠየቀው ምን ያህል ማስ ኦፍ Fe2O3 ያስፈልጋል ነው የተባለው ስለዚህ የFe2O3ን ማስ ሰርቶ በስንት ማብዛት ነው በ3 ማብዛት አይረን ኦክሳይድ አይረን 56 ነው ብለናል እንደዛ ነው አይደል አይረን 56 ነው ማሱ ስለዚህ
ሁለት አለ ሁለት ጊዜ 56 ሲደመር ኦክሲጅን 16 ነው 16 ጊዜ 3 ይሄን በ3 ማብዛት ሁለት ጊዜ 56 112 ነው ሲደመር 16 ጊዜ 3 48 ነው 112 ሲደመር 48 2 እና 8 10 1 እና 4 5 እና 1 6 160 160 ጊዜ 3 480 ግራም አይረን ኦክሳይድ ያስፈልጋል። ሶ እንደዚህ ለነጠየቅ እንችላለን ነው። ለምሳሌ እዚህ ጋር how many moles of C2H5OH are needed to generate 106.7 gram of H2O? እዚህ ጋር አሁን የጠየቀው ሞል ነው የዚህ ሞል ነው እና የዋተርን ግራም ሰጥቶናል። ስለዚህ እዚህ ጋር አሁን የተጠየቀው ሞል ይሄን x እንለዋለን። ከታች ደግሞ ይሄ 1 ሞል ነው 1 ሞል። እሺ እዚህ ጋር ሞል እንጽፋለን። ምን ያህል ሞል ነው? እዚህ ጋር ግራም ነው የተሰጠን። ስለዚህ ከዚህ ሞል ለማውጣት number of mole equal to given mass over molar mass given mass 106.7 over የዋተር ሞላር ማስ ሃይድሮጅን 1 ነው 1 ጊዜ 2 2 ሲደመር ኦክሲጅን 16 18 ይሆናል። ስለዚህ number of mole 106.7 ለ18 ሲካፈል 5.92 ነው 5.927 ስለዚህ የዋተር 5.927 ሞል ከዛ እዚህ ያለው ሞል ደግሞ ከታች 3 ሞል። አሁን ኤክስን ለማግኘት ክሪስ ክሮስ ማድረግ ክሪስ ክሮስ ኤክስ ሲባዛ 3 3x ኢኳል ቱ 5.927 ሲባዛ 5.927 ይሆናል። ኤክስ እንዲቀር ኦቨር 3 ኦቨር 3 ስናደርግ x equal to ይሄንን ለ3 በመናካፍልበት ጊዜ 1.97 ሞል። ስለዚህ 1.97 ሞል ኦፍ C2H5OH ያስፈልጋል። እንደዚህ አይነት መልኩ መስራት ይቻላል።